ሄይ ጋይስ እንዴት ናችሁ? ሰላም ናችሁ? ቅድስት ነኝ። ዛሬ ደግሞ ሌላ ቪዲዮ ይዤላችሁ መጥቻለሁ። ባለፈው የሪከርድ ያደረኩላችሁ ቪዲዮ ስለ ብሩሾች ነበረ። ምን አይነት ብሩሾች መጠቀም አለብን ለምን አይነት ፕሮዳክት የሚል አይ ሆፕ እንደወደዳችሁ እርግጠኛ ነኝ። ዛሬ ደግሞ እንዴት ብሩሾቻችን ክሊን እናደርጋለን፣ ብሩሾቻችን ፕሮፐርሊ እንዴት ማጽዳት እንችላለን የሚለውን ቪዲዮ ነው ይዤላችሁ የመጣሁት። ከወደዳችሁት ላይክ፣ ኮሜንት፣ ሼር፣ ሰብስክራይብ አድርጉ። ወደ ቪዲዮ እንሂድ። Bye.
Thank you.